በጣም የገረመኝ ይሄ መግለጫ ጥሪ ያስተላልፋችሁ ያስተላልፉላችሁን አካላት ሳይሆን የኢትዮጵያ ህዝብ የለበት እሳቸው የብሔር ተወላጃቸው አሁን ከተቀሰሱት ማህበረሰብ ከትግራይ በመሆናቸው መማናኖችን አውጥተው ለህዋት ነፍሰ ገዳዮች በማሳለፍ በመስጠት በዛ በኩል የፖለቲካዊ ውግንናቸው ተነስቶ ነበር ካሁን በፊት አስተውስ ከሆነ ባረማውያን እሳቸውን ቃል ለመጠቀም ያህል ባረማውያን እየተጠቀሙ ይላሉ። ቤተክርስቲያን አረማውያን የምትላቸው ደግሞ ይታወቃሉ። ዋልድባን ዛሬ ነው ለመጀመሪያ ጊዜ የጠሩት። የዋልድባ ጉዳይ ላለፉት 30 ዓመታት በሚባል ደረጃ አማራና ኦርቶዶክስ ቤተክርስቲያን የፍራተ መንግስቱ ኢላማዎች ነው እንደቆዩ መዘንጋት አያስፈልግም። ሰላም ጤና ይስጥልን የተከበራችሁ ኢትዮ ኒስቲቭ ቻናል ተከታታዮቻችን ይህ ነጻ አንደበት የተሰኘው ፕሮግራማችን ነው። ለዚህ ፕሮግራማችን ባልደረባዬ በላይ ማናየ ዝግጅቱን አጠናቅቆ ስቱዲዮ ተገኝቷል። በላይ እንኳን ደህና መጣ። በዛሬው ነጻ አንደበት ጉዳያችን የምንወያይበት ጉዳይ የኢትዮጵያ ኦርቶዶክስ ቤተክርስቲያን ጳጳስ አቡነ ማቲያስ በቪዲዮ በተሰራጨ መሰል ያስተላለፉት መልእክት ላይ ይሆናል። ይህንን መልእክት አንተ እንዴት አገኘው? አመሰግናለሁ በድጋሚ በለጠ። የአቡነ ማቲያስ መልእክት ከረጅም ጊዜ በኋላ ድምጻቸው በዚህ ሁኔታ ሲሰማ ነው በጣም በርካታ በሚሊየን በብዙ ሚሊየን የሚቆጠር ምእመን የአቀፈች ቤተክርስቲያን መሪ ናቸው፣ ሃይማኖታዊ መሪ ናቸው አቡነ ማቲያስ። ስለዚህ መልእክታቸው ምን ያህል ተጽዕኖ ፈጣሪ ሊሆን እንደሚችል ተገማች ስለሆነ የተናገሩት ንግግር ያስተላለፉት መልእክት በብዙ ሚዲያዎች ትልቅ ትኩረት አግኝቶ ያስተዋለ ነው። ከመልእክቱ ባሻገር በራሱ እሳቸው መልእክት ሲያስተላልፉ በጉልህ የብዙሃንን ትኩረት የሚያገኙ የሃይማኖት መሪ ስለመሆናቸው መጀመሪያ ይህን አውድ ማስቀመጥ ያስፈልጋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በኢትዮጵያ ምናልባት በሃይማኖት ሲታይ ባለፈው ስቲስቲክስ እንኳን ቢታይ ትልቁን ቁጥር የያዘች ነች። እቺ ቤተክርስቲያን መሪዋ አንድ ነገር ሲሉ በኢትዮጵያ ውስጥ ብዙ አነጋጋሪ መሆናቸው አይቀርም። እና የትናንትናው መልእክት ደግሞ በተለየ ከመደበኛ የሚዲያ አውታሮች ውጪ እሳቸው በገለጹት ታፍኝ ቆይቻለሁ እንዳሉት በኢመደበኛ በሆነ መልኩ በስልክ ተቀርጾ እንደወጣ የሚያሳይ ምስል በዛ ነው መልእክታቸውን ያስተላለፉት። እና እስካሁንም መልእክት ያላስተላለፉበትን ምክንያት ብለውም ያስቀመጡበት የራሱ መነጋገሪያ ሊሆን የሚችል አውድ አለ። ስለዚህ አቡነ ማቲያስ በዚህ ሁኔታ መልእክት ማስተላለፋቸው ምናልባት ብዙዎቻችን ያልተጠበቀ ነው። መደበኛ ሚዲያ ተነፍጎኛል ብለው አንድ በዚህ ደረጃ አሁን ቅድም በተቀሰሱት አውድ ከፍተኛ ቁጥር ያለውን ምእመን የሚመሩ የሃይማኖት አባት እንደዚህ ሲሉ በብዙ መልኩ በፖለቲካ አይንም ሊታይ ይችላል እና አነጋጋሪ ይዘቶችንም የያዘ ነው መልእክቱ። በጥቅሉ የትግራይን ጉዳይ እየተመለከተ ቢሆንም በሳቸውና በቤተክርስቲያኑ ላይ ያለውን መቀም ተያይዞ የተጠቀሰበት አግባብ በእጅጉ ትኩረት የሚስቡ ነው አግኝቼዋለሁ። ትግራይን በተመለከተ አዲስ ነገር የነገሩን አይመስለኝም። ምንም እንኳ በሳቸው ሲገለጽ ቀደም ብዬ ከተቀስኩት አውድ አንጻር መልኩ የተለየ ሆኖ ከብሩ ቢመጣም በትግራይ በኩል ያለውን ሁኔታ የሚገልጹ ዓለም አቀፍ ዘገባዎችን ስናነብ ስንመለከት ለቆየን ስንሰማ ስንከታተል ለቆየን ሰዎች የተናገሯቸው ነገሮች ብዙዎች አዲስ አይደለም። በገለልተኛ አካል ምን ያህል ተጣርተው ለኢትዮጵያ ሕዝብ ይፋ ሆነዋል ወይ የሚለው ካልሆነ በቀር መንግስታዊ የሆነው የኢትዮጵያ ሰብአዊ መብት ኮሚሽንም በቅድመ ምርመራ ሪፖርቱ ያመላከታቸውን በርካታ ነገሮች እሳቸውም አንስተዋል። ስለዚህ ዋና ትኩረት አድርገው የተነሱበት የትግራይ ጉዳይ አንዳንዶቹ በዝርዝር በሳቸው የተገለጹ መሆኑና እንደገና ደግሞ እሳቸው ሲናገሩት የተለየ ክብደት ይኖረዋል ከሚባለው በስተቀር ብዙዎቹ የተቀሷቸው ነገሮች ግን ካሁን በፊት ሲነሱ የቆዩ በተባበሩት መንግስታት ድርጅት የሰብአዊ መብት ጉዳዮች ከኢትዮጵያ ሰብአዊ መብት ኮሚሽን ጋር በመተባበር ማጣራት እንዲደረግ ስምምነት የተደረሰባቸው ጉዳዮች ሁሉ ናቸው። ስለዚህ በገለልተኛ አካል በዛ ሁኔታ ተጣርቶ የሚመጣውን መረጃ እስክንጠብቅ ድረስ የእስካሁኖቹ ሲገለጹ የነበሩትን አቡነ ማቲያስም ደግመዋቸዋል። እና የመልእክታቸው
ጭብጥ በጥቅሉ ትግራይን የተመለከተ ይሁን እንጂ ቤተክርስቲያን ላይ በተለይ ሙሳቸው ላይ አፈና ሲፈጸምባቸው እንደዘለቀ በርከት ላሉ ወራት መልእክታቸውን ለማስተላለፍ ተቸግረው እንደነበር ለመጨረሻ ጊዜ ሚያዝያ 7ም የተቀረጸው መልእክታቸው እንዳይተላለፍ ታግዶ እንደቆየ ይህ መልእክት የሚደርሳቸው ከሆነም የኔ የስካሁን በዚህ ሁኔታ መልእክት ሳላስተላልፍ የቆየሁት ታፍኝ ነው የሚል መልእክት አስተላልፈዋልና ልጆቼ ይሄንም ወቁት ነው እና ያለሁበትን ሁኔታ እኔ ነኝ የማውቀው ይሄ መልእክት የሚደርሳችሁ ከሆነም ስለኔም ታውቃላችሁ ይላሉ። እና ሁለት አንኳር ጉዳዮችን ያየሁበት ነው ለማለት ነው ገለጠ የመልእክታቸው ሙሉ ይዘት ሲል መልካም አሁን እንግዲህ እሳቸው አጠቃላይ የነሳ ጸሎት እንኳን እንዳላደርግ ወይ ደግሞ እንዳባት መልእክቴ እንዳላስተላልፍ ታፈኛለሁ ማለት ማልባት ቤተክርስቲያኗ ላይ የሚፈጸም ስውር ሴራ እንዳካል ተደርጎ ሊወሰድ ይችላል። እንግዲህ እሳቸውን አንተም እንደተናገርከው የቤተክርስቲያኗ የመጨረሻ ሰው ናቸው። እንደ ኢትዮጵያ ባለ ሀገር በተለይ ሃይማኖት አባት አጠቃላይ ሁኔታው ከመመኑ ጋር ያለውን ቁርኝት በሚገልጹ ሁኔታ ቤተክርስቲያኗ ላይ የተለያየ ሻጥር እየተፈጸመ ነው፣ ቤተክርስቲያኗ ላይ ጫና እየተደረገ ነው፣ የቤተክርስቲያኗ ድምጽ ነው የታፈነው ብሎ መውሰድ ይችላል። በዚህ ከብዙ ማሳያ ባይኒም ካዩት ማሳያ አንጻር ብሎ መውሰድ ይችላል። አው ወለታ ባይኒ ያዩት ያልሁት እሳቸው ራሱ እንባ ያፈሰሱ የተናገሩበትን ጉዳይ ማስተዋወስ ፈልጋለሁ። ምናልባት እሳቸው ሲናገሩ ሄሎት መጣ ሲባል ከተባለ ጊዜ ጀምሮ ለመጀመሪያ የተናገሩ ለሚመስላቸው አድማጭ ተመልካቾቻችን ይህን ነገር ግልጽ ማድረግ ስለሚያስፈልግ በኦሮሚያ ክልል በተለያዩ አካባቢዎች ምእመናንና አብያተ ክርስቲያናት ጥቃት ሲፈጸምባቸው ሲወድሙ ምእመናን ሲታረዱ እኔ መስቀል ነው ያለኝ ፍርድ ቤቱም ጦርም ሌላም ላዘምት አልችልም ልታደጋቸው አልቻልኩም አብሪያችሁ ስላልተሰቃየሁኝ አይደለም ብለው መልእክት አስተላልፈዋል። ይህንን ልንዘነጋ አንችልም። ያኔ በወቅቱ በኦሮሚያ ክልል የተፈጸመውን ነገር እኛም እንደ ሚዲያ በአካባቢው ተዘዋውረን ባስተዋልን ጊዜ ክርስቲያኖች በክርስትና እምነታቸው ምክንያት ማተባቸውን በጥሱ ተብለው እንደ እንስሳ የታረዱ እንደነበሩ በእነዚህ እንደዚህ አይነት ዘግናኝ ድርጊቶች በተፈጸሙባቸው አካባቢዎች ተዘዋውረን አይተን ከተጎጂዎቹ ከተረፉት ተጎጂዎች ይህንኑ አረጋግጠን የተመለስንበት እናስታውሳለን። በተለይ በአርሲና በባሌ አካባቢ በነበረው ጥቃት ማለት ነው። ያን ጊዜ ይህንን ሁኔታ አስረድተዋል። ፕላስ ደግሞ ቤተክርስቲያን በራሷ ከየቀጠለውን የመንግስታዊ ፖሊሲ ሆኖ የኖረውን ስናይ ከህወሓት ስልጣን መምጣት ጀምሮ አማራና ኦርቶዶክስ ቤተክርስቲያን የሥርዓተ መንግስቱ ኢላማዎች ሆኖ እንደቆዩ መዘንጋት አያስፈልግም። በዚህ ሁኔታ በብሔር ስትሄድ የአማራ ማንነት እንደመጠቂያ ሆኖ ረጅም ጊዜ አገልግሏል። አሁንም ድረስ ብዙ ሰዎች በአማራነታቸው ጥቃት እየደረሰባቸው እንደሆነ ይታወቃል። በቤተክርስቲያን ሲኬድ ደግሞ ቤተክርስቲያን የኦርቶዶክስ ተዋህዶ ቤተክርስቲያን በህወሓት ዘመንም ቀደም ሲል ወደ ኋላ ስንመለስ በጣሊያንም ጊዜ በተከታታይ በመንግስታዊ ፖሊሲ እንድትዳከም ተፈልጎ ሲሰራባት እንደቆየች በሰነድ የተቀመጠውን ማስረጃ ሁሉ እያነሳን ማጣቀስ እንችላለን። ፖለቲካዊ ጫና ሲደርስባት እንደነበረ ምንም መካድ አይቻልም። ስለዚህ አሁን ያ መዋቅር ያ ህጋዊ የሆነ ሽፋን ተሰጥቶት ሲሰራበት የነበረው ነገር የተቀየረ ነገር አለ ወይ ካል ግለሰቦች ምናልባት የወንበር መቀየር ይኖር ካልሆነ በቀር በህዋት ጊዜ የነበረው ስርዓት አሁንም እንደተተከለ እንዳለ ነው። ያ ስርዓት ቤተክርስቲያን እንደ ጨቋኝ ወይም የጨቋኝ መናኸሪያ ሆና ተጠቅሳ ስትጠቀስና ስትጠቃ የነበረበትን አላስቀርም። እንዳልኩት ደግሞ አሁን ቅድም ሳነሳቸው የነበሩ ሰቆቃዎች አቡነ ማቲያስ ምን ባወጡ ያለቀሱባቸው ሰቆቃዎች የተፈጸሙት የለውጥ መጣ ከተባለ ጊዜ ጀምሮ ነው። ያኛው በእርግጥ በቀጥታ ቤተክርስቲያንና የምእመናን የተፈጸመ ስለነበረ ይህን ያህል ትኩረት አልሳብም። አሁን የእሳቸው የብሔር ማንነት ተጠንቶ እሳቸው የብሔር ተወላጃቸው አሁን ከተጠቀሱት ማህበረሰብ ከትግራይ በመሆናቸው ጉዳዩን የተለየ የፖለቲካ ይዘትም እንዲላበስና የተለየ ትርጉም እንዲሰጠው የሚያስችል ካልሆነ በቀር የትግራይ ህዝብ በብዙ መልኩ የህዝቡን አጠቃላይ ከ90% በላይ ኦርቶዶክስ
ተዋህዶ ቤተክርስቲያንን ጠለላ ያደረገ ህዝብ እንደሆነ ይታወቃል። ይሄ ህዝብ ባረማውያን የሳቸውን ቃል ለመጠቀም ይላል ባረማውያን እየተጠቃ ነው ይላሉ። ቤተክርስቲያን አረማውያን የምትላቸው ደግሞ ይታወቃሉ። ባብዛኛው ሃይማኖት የሌላቸው ለማለትም ተጠቀምበታለች እና ባረማውያን እየተጠቁ ነው እየተሰቀዩ ነው እና እኔ ህሊኔ ረፍት አጥቷል ይላሉ። ህሊኔ ረፍት አጥቷል ይላሉ። ይሄ እንግዲህ ቅድም እንዳልኩት የተናገሩት ነገር ሙሉ በሙሉ እውነት ነው ወይም ደግሞ የተናገሩት ነገር ከሃይማኖት አባት ይተበቃል አይተበቅም የሚለውን ዘንግተ ነው ማለት ነው። ለምን ቅድም አስረክበናል ራሱን ይቻለ ሌላ አካል አዲስ ነገር አልነገሩንም። እስካሁን ሲጠቀስ የነበረውን በትግራይ የሚመጡ ወንጀሎችን በሰውይ ልጆች ላይ በሰው ልጆች ላይ የሚፈጸም በርካታ ወንጀል አለ ብሎ በተቋሙ የተረጋገጠውን በሚዲያዎች ሲዘገብ የነበረውን የደገሙት በገለልተኛ አካል እንዲጣራ ግን መንግስታዊ የሆነው የሰውይ መብት ኮሚሽን የሚሳተፍበት ማጣራት ይደረጋል። አሁን ከድርጅቱ ባሻገር ያለው ነው ለማየት የሞከርኩት በለጠ። አዎ እዚህ ላይ እንግዲህ ወደ ሳቸው ንግግሮች እንሄድና አንድ ባንድ የሚታዩ ጉዳዮች አሉ። አሁን አውድ አለ በመንሴና በውጤት የሚለካ ክስተት ነው የተከሰተው። አሁን በአገራችን ባለው ሁኔታ በቤተክርስቲያኗ ላይ እየተፈጸመ ያለው ጥቃት ቀድም አንተም በአካል ተገኝተ በሻሸመኔ ባሩሲ በባሌ ካየው ባሻገር ከዛ በኋላ ተጠናክሮ ይቀጥላል። አሁን በወለጋ ክርስቲያኖች ታርደዋል ቤተክርስቲያን ተቃጥላለች በመተከል ቤተክርስቲያን ተቃጥላለች መመኖች ሆኗል። ትላንትና ከትላንት ወዲያ በቅርብ ጊዜ በማንደረሰው ከተማና ቤተክርስቲያን ወድሟል ባጣየ እንደውም ቅርጽ ባለው ሁኔታ ሰዎች ሪፖርት እንደሚያደርጉት ለቤተክርስቲያኖች ላይ የነበረው ጥቃት ጸረ ኦርቶዶክስ የሆነ ጥቃት ነው። ይሄን ጥቃት የፈጸሙ ሰዎች በአላህ ስም የበረከት ስራ እያሉ ነው ቤተክርስቲያኑን ያቃጠሉት እያሉ ሪፖርት አድርገዋል። ይሄን በዚህ ተወስደውና እሳቸው ግን ትግራይ አካባቢ እየተፈጸመ ነው ያሉት ጉዳይ በመነሻ ደረጃ ስትመለከተው ያኛውን ምክንያት አለማያታቸው እንዳንዳባት አንድ የነሳ ልጅ በኢትዮጵያ ውስጥ ያሉት ሁሉም ኦርቶዶክስ እምነት ተከታዮች የነሳ ልጆቻቸው ቢሆንም ለሳቸው ትግራይ ላይ ብቻ ያለውን ነገር ያውም የትግራይ ጦርነት የመጣው እንግዲህ ትግራይ ቤተክርስቲያን ለማቃጠል ከአዲስ አበባ ተነስተ ሄደ ወታደር የለም ትግራይ ውስጥ ክርስቲያኖችን ለማረድ ከአስመራ ተነስተ የመጣው ወታደር የለም ይሄ እየታወቀ እና መጀመሪያ ለዚህ ችግር መነሻ የሆነውን ህዋትን ምክንያት አድርገው ሳይገስጹ እሱን ሲታዩ እና እኔ ያስተላልፉበት አሁንም ገና 2006 ዓመተ ምህረት ወደ ስልጣን ወደ ፓትርያርኩ መንበር ሲመጡ አቡነ ጳውሎስ በኋላ አንዳንድ ነገሮች ተነስተው ነበር። እሳቸው ኢዲዩ የሚባል የፖለቲካ ድርጅት ውስጥ እዛ እንደነበሩ ጎንደር ልደታ ቤተክርስቲያን ላይ የተጠለሉ መማናኖችን አውጥተው ለህዋት ነፍሰ ገዳዮች በማሳለፍ በመስጠት በዛ በኩል የፖለቲካዊ ውግንናቸው ተነስቶ ነበር ካሁን በፊት ታስተውስ ከሆነ። ከዛ በመነሳት አሁን የሚያስተላልፉት መልእክት ህዋትን ከመውቀስ ህዋት ለዚህ ሁሉ ጦስ መነሻ መሆኑን ከመናገር ይልቅ ዛካቢ ክርስቲያኖችንና አብያተ ክርስቲያናትን ለወድም የሄደ አርማዊ ቡድን ያለ አስመስለው መናገራቸው ሚዛናዊ አይደሉም እያስባላቸው ነው። ይሄን እናንተም ታስተውሰው ነው ዋልድባን ዛሬ ነው ለመጀመሪያ ጊዜ የጠሩት። የዋልድባ ጉዳይ ላለፉት 30 አመታት በሚባል ደረጃ እንደም ዋልድባ ጉዳይ ከ1972 ከወልቃይት ጋር አብሮ ከዛ አካባቢ የተፈጠረ ችግር ነው። የወልቃይት ጉዳይ መነኩሳት ያላለቀሱበት ወልቃይት ላይ መነኩሳቶቹ መቆሚያቸውን ያልዘቀዘቁበት ጊዜ አልነበረም። ይህንን ችግር እንግዲህ እሳቸውም ከመጡ በኋላ አሁን ሲያነሱት የዛን ጊዜ የነበረው ችግር ሌላ ነበር ወይ? የትግራይ ህዝብ አይኑር ተብሎ ታውጇል ይላሉ በነግራቸው። አይኑር ተብሎ የትግራይ ህዝብ ካለ ሰላም አናገኝም እናጠፋዋለን ብሎ ይህንን እንግዲህ በተለያየ ነገር ላይ እንችላለን። ምክንያቱም ከአሁን በፊት እንደምታስታውሰው የህዋት ፖለቲከኞች በጦርነቱ ጊዜ እነሱ በለኮሱት ሰዓት ሲናገሩ የነበረው አንዱ ነገር ይሄ ነው። ዛሬ አቡኑ የተናገሩት ነገር እንዲሆን ይፈልጉ ነበር። የትግራይ ብሔርተኞችም የትግራይ ፖለቲከኞችም የትግራይ ማህበራዊ ሚዲያ ላይ በተከታታይ መረጃዎችን ያወጡ የነበሩ ሰዎች የኢትዮጵያ ኦርቶዶክስ ቤተክርስቲያን እየደረሰብን ያለውን ነገር ዝም ብላ እየተመለከተች ነው፣ ከዛች ቤተክርስቲያን ጋር እኛ አብረን አንቀጥልም የሚለው አቋም እስኪወሰድ ድረስ ይሄን ነገር የዛ ተከታይ አስመስሎታል።
እና ከዚህ በመነሳት የተከሷቸው ቤተክርስቲያኖች የህዋትን መነሻ አድርገው ያወሰዱት ለምንድን ነው? ሳቸውንስ በዚህ ሚዛን ላይ የት ላይ ሊቀመጡ ይገባሉ ታስባላችሁ? እንግዲህ ምን መሰለ በል አሁን በዚህ ሁኔታ እንደ በመግለጫው ላይ ያየናው አሁን ሳቸው ቀርጾ ባስተላለፉት መልእክት ላይ እኛንን ትርጉም የምንሰጠው ትርጉም እንድንሰጠው የሚጠበቀው እንጂ ስም እየተቀሱ ወገሌ ገሌ ይያሉ አይወነጅሉ በደም ባዳምጣው ቆሆነ እኛ ግን ትርጉም እንሰጣለን። ከዛም እናገኛቸው አማላከቸው ነው ነገሮች አሉ። ለምሳሌ ማን ይሄን አረጋሚል ተክሷል እዛ ውስጥ ምንም እየተቀሰው አርማዊ ብለው ግን በጥቅሉ የቤተክርስቲያንና የክርስቲያኖች ጥላት አዎ እሱን ቀድም በተቀስኩት አውድ ቤተክርስቲያን አርማውያን ስትል ምን ማለቷ ነው የሚለው ለማየት ሞክር ያለው ነው። በተለየ ግን ይሄን ድርጊት የፈጸመው ገሌ ነው የሚል የለም ገሌ ነው የሚል የለም። እኔና አንተ ግን እና ሌላው ይሄንን መግለጫ የሚሰማ ግን ከትግሬ ውጪ ሆነ ከዋት ውጪ ሆነ ስለመሆኑ አመላካች ነገር አለ? የትኛው ነው አመላካች? የትግሬ ዘር እንዲጠፋ የሚፈልጉ ኃይሎች እንደሆኑ የሚያመላክት ነገር ስለተቀሱ ከምድረገጽ እናጠፋቸዋለን በሚል ትግሬ ያለ ሰላም አናገኝም በሚል ነው ይሄን የሚያረጉት ብለዋል አይደል? ስለዚህ ትግሬ ያልሆነ ነው ይሄን ድርጊት የሚፈጽመው የሚለውን ከዛ አውድን ወስዳለን እንጂ መከራከያ ሰራዊት ነው የተቀሱም በሚዲያዎች እየተወነጀለ ያለው የኤርትራ ሰራዊት ነው የተቀሱም የአማራ ልዩ ነው የተቀሱም ህወሓት ነው የተቀሱም የትኛውንም የታጠቀ ቡድን በስም አይተቀሱም። በአዝማሚያ ግን ቢያንስ የትግራይ ኃይል እንዳልሆነ በንግግራቸው ያነሳሉ። ምክንያቱም ትግራይ ከመድረገጽ የተፋብሮ የሚነሳ ኃይል ትግራይ ይኖራል እንደማይሉ አመላካች ነገር ስላለው ማለት ነው። እና የተጠና መልእክት ነው መልእክቱ እውነት ለመናገር በዛው ሁኔታ ሊጠቀስ ይችላል። አረማውያን ለማለትና ቀደም ጥያቄ እቺንን ቃል የመዘዝኳትኝ መድፍ ቤተክርስቲያንን በመድፍ መጥቷል ይላሉ። ማን ነው ያደረገው ይለውን ይሄን አይነግሩንም። ህዋት እንደምታስተውሰው መድፍ ታጥቋል ከመከላከያ ሰራዊት በግፍ መከላከያን ጨፍጭፎ መድፍ ታጥቋል። ስለዚህ መድፍ ህዋትም ተኳሽ ሊሆን ይችላል። ግን ይሄንን ግምት እንዳንወስድ ግን ቀደም ባሉት በተቀስኩት ንግግር ውስጥ ህዋትን ከተጠያቂነት እንዲወጣ የሚያመለክት ነገር ይጠቅሳሉ። እና በዚህ በአውድ ልንረዳቸው እንችል ይሆናል። በጥቅሉ ግን ዋና ትኩረታቸው እንዲሁ ዝም ብለ ሰጣዩ መግለጫቸው ላይ ንጹሃን ናቸው። ይሄንን በገበሬውን ጠቅሰው እንዳያርሱ ተከልክሏል ብለው የገበሬውን ያነሳሉ። የእናቶች እና የህፃናትን ሰቆቃ ያነሳሉ። ሴቶች እየተደፈሩ ስለመሆኑ ያነሳሉ። ቤት ለቤት እየሄዱ ይገላሉ ይላሉ። ቤተክርስቲያን እየተጠቃሽ ነው ይላሉ በመድብ ሳይቀር። እነዚህን ስታይ ትኩረታቸው በጥቅሉ ንጹሃን ላይ ሆኖ እንዲታይላቸው ይፈልጋሉ። አትሊስት ሆኖ እንዲታይላቸው እንደሚፈልጉ አማላካች ነው በመግለጫቸው የተጠቀሰው። በጣም የገረመኝ እሱ አይደለም በል አሁን ቀደም ብዬ እንዳነሳሁት እዛ ትግራይ ክልል ውስጥ ይፈጸማል የተባለው ነገር በሙሉ በብዙ መልኩ ስንሰማው የቆየ ነው። በጣም የገረመኝ ይሄ መግለጫ ጥሪ ያስተላልፉላቸውን አካላት ሳይ ነው የኢትዮጵያ ህዝብ የለበት። በጣም የደነቀኝ እሱ ነው። ምንድነው ይሄ ቀድም እንዳልሁት አውድ ለመስጠት ስሞክር በጣም በብዙ ሚሊዮን የሚቆጠር ምእመን ያላትን ቤተክርስቲያን የሚመሩ ናቸው። እነሳቸው የኢትዮጵያ ህዝብ በጣም በብዙ መልኩ ኦርቶዶክስ ያልሆነው ራሱ ይህንን ግፍ እንዲያወግዝ ይጠይቃሉ የሚል ግምት ነበረኝ። ግፍ አይደል የነገሩን? እንግዲህ የሚፈጸም ግፍ ነው የነገሩን ያሉት። ስለዚህ ጥሪ ሲያደርጉ ግን አንድ ለዓለም አቀፉ ማህበረሰብ ይህንን ግፍ ይህንን የዘር ማጥፋት ይላሉ። የዘር ማጥፋት መሆኑንም ይጠቅሳሉ። ይህንን የዘር ማጥፋት እንዲያስቆም ይጠይቃሉ። ሌላኛው ለዓለም አቀፉ ማህበረሰብ ይላሉ። ያው ለተባበሩት መንግስታት ድርጅትና ለሌሎች ማለታቸው ነው። ከዚህ ውስጥ ኢትዮጵያውያን ይህንን ግፍ በወገናቸው ላይ የሚፈጸመውን ግፍ እንዲያወግዙ ጠይቃሉ የሚልለበት ነው። በማንነትም ሳይለዩ በጥቅሉ ኢትዮጵያውያን ትግራውያንን ጨምሮ በኢትዮጵያውያን ማዕቀፍ ውስጥ በተለይ ደግሞ ይህንን ማድረግ ካላስፈልጋችሁ አትሊስት የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ወይም ደግሞ የተዋህዶ እምነት ተከታዮች
ይሄንን የእግዚአብሔር ሥራ ያልሆነ ነገር እንድታወግዙ በጠይቃለሁኝ ሊሉ ይችላሉ የሚል እስከመጨረሻው ቪዲዮውን ሳይተበቁ ነበር ይለም እና በመጨረሻም ብርታቱን ይስጣችሁ ብሎ የሚጠቅሱት ትግራዮች ነው። የትግራይ ተወላጅ የሆኑ ኢትዮጵያውያን ነው። ትግራይ ክልል ግን የትግራይ መኖሪያ ብቻ ተብሎ አይደለም የሚታወቀው። አይደለም ደግሞ ክልል እንጂ ያንድ ብሔር ብቻ መኖሪያ አይደለም ትግራይ። እዛ ውስጥ ይሮብ አለ፣ ሌሎች ማህበረሰቦች አሉ። ሌሎች ኢትዮጵያ በርካታ አማራው ሊኖር ይችላል፣ ኦሮሞ ሊኖር ይችላል። አሁን የትኛውም ክልል ላይ ስታይ ሆሞጂኒየስ ወይም አንድ አይነት የሆነ በብሔር ስብጥር አንድ አይነት የሆነ የሚኖርበት አይደለም። እና እሳቸው ይህንን አይነት መልእክትም ሲያስተላልፉ እንዲሁም ከሃይማኖት አባት አንጻር እንዲህ ማለት ተገቢ ነው ወይ ተብሎ መጠየቅ ካለባቸው ይህኛውን በአንክሮ መጠየቅ እንዳለብን ነው የሚሰማኝ። በጥቅሉ ግን የኔ ሌላኛው ትልቁ ትኩረት ግን ቤተክርስቲያን ላይ የሚደርሰው ግፍ ጋር ወጦ ስናየው የነበረ ቢሆንም በአጠቃላይ ደግሞ አናቷ ላይ የቤተክርስቲያኑ አማራር ላይ አናቱ ላይ ያለው ደግሞ እንዲህ አይነት አፈና እንደሚፈጸምበት ማጋለጣቸው ይሄ አንዱ ትልቁ አንጓ ነው። እኔ በጣም በጣም በትኩረት መታየት አለበት ብዬ ነው ማምነው። የተቀናጀ ዘመቻ ሲከፈትባት የቆየች ቤተክርስቲያኖች አሁን በዚህ ደረጃ መንግስታዊ በሆነ መልኩ እንደዚህ መሆኑ በጣም በጣም አሳዛኝ ነው። የፕሮቶኮል ሹማቸውም የሳቸው ተደጋጋሚ እየታሰሩ እንደነበረ ማዋከብ እንደሚደርስባቸው ማንጓጠጥ እንደሚደርስባቸው ቤተክርስቲያን አካባቢ የሚወጡ መረጃዎችን እንሰማለን፣ ይደርሱናል። እነ ብርሃኑ ተክለያሬድ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በካህነት የሚያገለግሉም እንዲህ አይነት መረጃዎችን ሲያወጡ አመልክቻለሁ። እና ይሄ እሳቸው ላይ የሚደርሰው ብቻ እንጂ በጥቅሉ ደግሞ የሚደርሰው ዝርዝር ነገሮች ሊኖሩ እንደሚችሉ በእጅጉ የሚያመለክቱ ናቸው። ተቀናጅቶ መታየት ያለበት አዲስ አበባ ላይ እንኳን ከቦታ ጥያቄ ጋር በዓላትን ለማክበር የሚነሱ ጥያቄዎችን አያይዘህ ሁሉ ልታነሳቸው ትችላለህ። እና ምንድን ነው ቤተክርስቲያን አካባቢ ያለው ሁኔታ? ምንድን ነው ያለው ሁኔታ? በጣም በዝርዝር ሊገለጹ የሚገባቸው ምናልባትም ደግሞ ይህን ተከትሎ ሊወጡ የሚችሉ አዳዲስ መረጃዎች ይኖራሉ የሚል ግምት አለኝ። አቡኑ ይህንን ከተናገሩ ዝርዝር ተያያዥ ጉዳዮች ላይወጡ የሚችሉበት እድል ያለ አይመስለኝም። እና አፈናው አሳፍሮኛል። ይህንን አፈና ደግሞ ገና ለገና በህወሓት ጀማሪነት የተጀመረ ጦርነትን ሳያወግዙ ይህንን መናገራቸው አግባብ አይደለም በሚል ሊሸፈን አይገባም። እሱን እኔ በደንብ በትኩረት እንዲታይ የሚፈልገው እሱ ነው። ይህ አፈና ሌላ አፈናን እንዲወልድ ወይም ደግሞ አፈናን የመተባበር የመለማመድ ዝንባሌ ውስጥ እንዳያስገባ በጣም ጥንቃቄ ያስፈልጋል። ቤተክርስቲያን እየታፈነች የኢትዮጵያ ትልቋ ተቋም በእድሜም ትልቋ ተቋም በመዋቅርም ትልቋ ተቋም ምንም እንኳ ሃይማኖታዊቱን እንጂ የመላ ኢትዮጵያን ሀብት የያዘች የሀገር ቅርስ የሆነች ቤተክርስቲያን መሪዋ በዚህ ደረጃ ሲታፈኑ ምን ማለት ነው? አንድ የሃይማኖት አባት ሊያስተላልፉት የሚችሉት መልእክት ቢበዛ አትሊስት ግጭት ቅስቀሽ ላይሆን ይችላል። መሆኑም ካለበት ደግሞ በእንዲህ አይነት ሁኔታ አይደለም። ምናልባት በሃይማኖት ጉባኤ በሌላ ሊገሰጹ ይችሉ ይሆኑ እንደሆነ እንጂ ይህ አይነት አፈና ከመንግስታዊ መዋቅሩ ከራሱ በጣም አሳፋሪ ነው። በሃይማኖታዊ ወይም ሃይማኖታዊ በሆኑ አስተምሮ ይሄ የተገባ አይደለም ተብሎ እርስ በርስ ግሳጼ የሚሰጣጡበት ስርዓት እንዳለ ይታወቃል። በቤተክርስቲያን ቅኔዋን እንኳን ሞረዳ አርማ ወደ አደባባይ እንደምትወጣ ይታወቃል። የራሷ የሆነ ስርዓት አላት። መንግስት እጁን አስገብቶ ግን የሃይማኖት አባትን ይህን ትናገራለህ ይህን አትናገርም በሚባል ደረጃ አፈና ሲፈጽምባት ይህንን አለማውገዝ፣ ይሄ አላማው ምንድን ነው የሚለውን አለማየት ወይም ደግሞ ነገ እኔ የምጠለውን ቡድን እንዲህ ያደርጋል እና እኔ የምጠለውን ቡድን እንዲህ አድቫንቴጅ ይሰጣል ወይም እድል ይሰጣል በሚል ግን አፈናውን መለማመድ በጣም አደገኛ ይሆናል ብዬ ነው የማስበው። እና እሱን እንዳንለማመደው ፍርሃት አለኝ። አዎ፣ ግን እሱ ላይ ምንድን ነው በሌላ እይታ ሊታይ የሚገባው በቤተ ክርስቲያኗ ላይ የሚፈጸመውን ወይም ደግሞ በቤተ ክርስቲያን አባቶች ላይ የሚፈጸመው አፈናና መዋቅር አጠቃላይ የሚያደርሰው ተጽዕኖ ወይም ደግሞ በጠላትነት የተፈረጀ ምልክት ተደርጎ መወሰዱ ቅድም እንደተባለ ሆኖ ምናልባት አቡነ ማቲያስ ቅድም እንዳልኩት ካመጣጣቸውም ውግንና አላቸው ፖለቲካዊ ውግንና አላቸው ተብሎ የሚሰጋ ከሆነና እሳቸው በተለይ ህወሓትን ከመጀመሪያው መገሰጽ ሲገባቸው
ህዋት በጫረው እሳት እና እሱን ተከትሎ በተከሰተው አጠቃላይ ቀውስ ይሄን ያክል ሚዛን የጎደለው ወደ አንድ ጎን ያደላ መልእክት አስተላልፎ የሚለው ምናልባት ይሄንን መልእክት እንደሚያስተላልፉ ታስቦ ከሆነ እሳቸው የሚዲያ የመናገር እድል እንዳያገኙ ተደርጎ የታሰበው ከቤተክርስቲያኑ ተለይቶ ሊታይ አይችልም አይችልም ባይነኝ ነኝ አይችልም ባይነኝ ይበል ለምን መሰለህ ቤተክርስቲያን ግፍን መውገዝ አለባት ሳታወግዝ ስትቀርመው ወቀስ ያለባት እንጂ ስታወግዝና ለማውገዝ ስትመጣ በፍጹም አፈና ሊፈጸምባት አይገባም አንደኛ ተለይቶ ሊታዩ አይችልም አባይ ሃይማኖት አባት ናቸው በየትኛውም ሁኔታ ሃይማኖታዊ በሆነውና ቤተክርስቲያን ባያዘችው የቤተክርስቲያን ስርዓት ስመት በተለየ በሌላ አቋሃን ይህንን ፍስናቸውን እስካላጡ ድረስ እኒያባት ቤተክርስቲያንን ይመራሉ ተነጥሎ ሊታዩ አይችልም የኢትዮጵያ ጠቅላይ ሚኒስትር የሚሰጡት ነገር ከኢትዮጵያ ተነጥሎ ሊታይ አይችልም ተጽኖ በዛ ደረጃ ነው መተያየት ያለበት ስለዚህ አቡነ ማቲያስ የሚናገሩት ነገር አቡነ ማቲያስ የሚሰጡት ቡራኬ አቡነ ማቲያስ የሚወቀሱበት ነገር በሙሉ ቡራኬውንም ወቀሰውንም ከቤተክርስቲያን ጋር አያይዞ ነው ማለት የሚቻሉ እና ደግሞ ዋናው ነጥብ ትግራይ ክልል ውስጥ ግፍ እየተፈጸመ ስለመሆኑ መካዳ ይቻላል እኛ ምን አለው ትግራይ ክልል ውስጥ ግፍ እየተፈጸመ ስለመሆኑ ግፉ የተፈጸመው ግፉ የመጣው ህዋት የመከላከያ ሰራዊትን ስለጨፈጨፈች ነው የሚለው አዎ ጨፍጨፋለች መጀመሪያው ግፍ የተጀመረው በህዋት ነው ለዛም ደግሞ እርምጃ ተወስዶበታል ግን ያ እንደ ፕሪቴክስ ተቆጥሮ ሌላ ግፍ ሲፈጸም ያንን ግፍ አይ እንዲህ ስላረጉ ነው እኮ ይላል እየተለማመድ ምን ይል ከሆነ ይሄ ነግበኔ ነው የተፈጸመበት አቃዳ አሁን የጠገበ ለጠገበ ትቼ የሚባለው የጠገበው ቡድን ይሄንን የቀሰቀሰው ቡድን አይቀጡ ቁጣት ተቀጥቷል ፈራርሷል ከመንግስትነት ሸለቆ ለሸለቆ ወደሚሮጥ የተበተነ ቡድን ሂዷል ብሏል ጠቅላይ ሚኒስትሩ ሳይቀር እንደ ዶቄት ተበትኗል ብሏል ይሄ ቡድን መቀጣቱ በዚህ ደረጃ መሆኑ ለብዙ አመታትም ሲያደርሰው ከነበረው ግፍ አንፃር ቢያንሰው ነው ምናልባት ቀሪዎቹም ራሱ አሁን እየተለቀሙ ለተጠያቂነት መቅረብ አለባቸው ይሄ ግን ጠቅላይ ሚኒስትሩም ስላመኑት አሁን እንግዲህ የጦር ኃይሎች ጠቅላይ አዛዥ ጠቅላይ ሚኒስትሩ አይደሉም ጠቅላይ ሚኒስትሩ በፓርላማ ቀርበው አንድ ጊዜ ቀደም ሲል አንድም ሲቪል አልተገደለም አልተወዳም ብለዋል ከዛ በኋላ ግን ተመልሰው መጥተው አምነዋል እሱ እንግዲህ የለም የጠቅላይ ሚኒስትሩን ዲቴል ስለሌለው እንለፈው ብንል እንኳን የነ ሰው የመብት ኮሚሽንና የነ ሰብ አምነስቲ ኢንተርናሽናል ሪፖርት ከየትም ልንጥለው አንችልም ስለዚህ ግፏል ኦፍኮርስ ግፏል መንግስት ያመነውን እኔ ላስተባብል አልችልም አምኗል መንግስት ማለት ደግሞ መንግስታዊ ተቋማት ነው መንግስት ይባል ፕራይም ሚኒስትሩ ብቻ ሳይሆን መንግስታዊ ተቋም ለዚህ ጉዳይ ዋነኛው ተቋም ሰው የመብት ኮሚሽን ይሄንን በሪፖርቱ አመልክቷል ስለዚህ ይሄንን ማውገዝ ቤተክርስቲያን ያስመሰግናት ነው የሚገባው ያስመሰግናት መሰረቱ ያንዳንዱን በዝርዝር ለምን አልተከሰችም የሚለው ወቀሳ ምናልባት በየጊዜው በሂደት ለምን አልተከሰችም ከሚለው ጋር ቢያዝ መልካም ነው ወይም ደግሞ እንግዲህ እሳቸው እየታፈኑ ሆኖ ስላሉ በወቅቱ ይሄንን ለማድረግ ፈልገው አልተሳካላቸውም ከሆነ አላቅም በሌሎች አባቶች እኮ ይሄ ተገልጿል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግዴታ አቡነ ማቲያስ ብቻ መናገር የለባቸው ስለዚህ ቤተክርስቲያን ግፍን መቃወሟ የሚያስመሰግን ነው የትኛው ግፍ የሚለው እሳቸው በሸዋሮቢት በቤኒሻንጉል በኦሮሚያ ብለው ነው የጀመሩት በተለይ ግን የትግራዊ ይከፋል ነው የሚሉት እና ዝሮዝሮ ለፖለቲከኞች ቀሪውን ለፖለቲከኞች ብንተው ነው የሚለው መልካም በላይ አመሰግናለሁ ስለነበረን ቆይታ አድማጭ ተመልካቾቻችን ይህንን ጉዳይ አስመልክቶ ተከታታይ መረጃዎች ምናልባት ከቤተክርስቲያኑ የሚወጡ ከሆነ ተከታታይ መረጃዎች በዚህ ጉዳይ ለማድረስ የምንፈልግ መሆኑን መግለጽ እንፈልጋለን የዛሬው ነጻ አንደበት ውይይታችን ይህን መስል ነበር አብራችሁ ስለቆያችሁ እናመሰግናለን